ሱዳን ነጻነቷን ካገኘች ወዲህ ያለው ታሪኳ ከሌሎች በቂ ተገዥነት ተይዘው ከነበሩ የአፍሪካ ሀገሮች ልዩ የሚያደርጓት መለያዎች አሏት። ሱዳን ለረጅም ዓመታት በወታደሮች ለመመራት ከሌሎች አፍሪካ ሀገራት ቀዳሚዋ ናት። እርግጥ ነው አፍሪካ መፈንቅለ መንግሥት ለማድረግ በገዛው ወገናቸው ላይ የታጠቁትን ጠመንጃ ወድረው ሥልጣን የሚይዙ ወታደሮችን መቀበል ብርቁ አይደለም። አፍሪካ በሥልጣን ሐራራ የተለከፉ ጀነራሎቿና አስር አለቃዎቿ ያደረሱባትን መከራ ለማስታወስ የቅርብ ጊዜ ታሪኳ ነው። በወራት ዕድሜ ውስጥ የወታደሮችን ደም ያፋሰሰ የመንግሥት መገለባበጥ አይታለች። ግን ብዙዎቹ በጊዜ ሂደት የወታደሮች መንግሥት እየከሰመ ወደ ሲቪል አስተዳደር ተመልሰዋል ወይም በየጣልቃው የሲቪል መንግሥትን አስተናግደዋል። ሱዳን ግን በወታደራዊ አገዛዝ ረጅም ዓመታት ለመቆየት ቀዳሚው ሀገር ነች። ሱዳን በ64 ዓመታት የነጻነት ታሪኳ 40 ዓመታቱን የተመራችው በወታደሮች ነው። ሁሉም ወታደሮች ሥልጣን የያዙት የሲቪሉን መንግሥት እየገለበጡ ወይም የተወሰኑ የጦር አዛዦች አለቆቻቸውን እየከዱ ነው። በተለያዩ ጊዜያት በመፈንቅለ መንግሥት ያለቆቻቸውን ሥልጣን የወረሱት እንደ ሌሎች አፍሪካ ሀገሮች የበታች ሹማምንት ሳይሆኑ ከፍተኛ የጦር ጀነራሎች ናቸው። ያሁኑን የሽግግር መንግሥት ፕሬዝዳንት ሌተና ጀነራል ብርሃንን ጨምሮ አዛዥ ጀነራሎች የሱዳንን ፖለቲካ እንዳሻቸው አድርገው ለመምራት በቅተዋል። ሱዳን ከእንግሊዞች የሞግዚትነት አስተዳደር በ1948 ዓ ም ነጻነቷን ስታስመልስ ጠቅላይ ሚኒስትር ሆነው የነጻይቱን ሱዳን ባንዲራ የሰቀሉት እስማኤል አልዛሃሪ ነበሩ። የጠቅላይ ሚኒስትር አልዛሃሪ መንግሥት ከ13 ዓመታት በላይ ዕድሜ አላገኘም። በኮሎኔልነት ማዕረግ የብርጌድ አዛዥ የነበሩት ጃፋር ኑሜሪ በሕዝብ ምርጫ ሥልጣን የያዘውን መንግሥት አስወግደው የሱዳን መሪ እኔ ብቻ ነኝ አሉ። ፕሬዝዳንት ጀነራል ኑሜሪ ሁለት ጊዜ የመፈንቅለ መንግሥት ሙከራ ቢደረግባቸውም ሥልጣናቸውን እንደገና በማደላደላቸው ጠላቶቼ የሚሏቸውንም ኮሚኒስቶች አጥፍተው የሸሪያን ሕግ አውጀው 16 ዓመታት በሥልጣን ቆዩ። ባገዛዛቸው ተማርሬያለሁ የሚለው የሱዳን ሕዝብ አመጽ እየቀሰቀሰ በነበረበት ጊዜ የምጣኔ ሀብታዊና ሌላም እርዳታ ለመጠየቅ ወደ አሜሪካ በሄዱበት ወቅት ሹመውና ሸለመው ያከበሯቸው የመከላከያ ሚኒስትራቸው ሥልጣናቸውን ቀሟቸው። ኑሜሪም እንደወጡ ቀሩ። ጄኔራል አብዱል ራህማን አልዳሃብ የፕሬዝዳንት ኑሜሪ ዋና ወዳጅና ላትከዳኝ ላልከዳህ ተባብለው የሚተማመኑ ጓዶች መስሉ ነበር። የፕሬዝዳንት ኑሜሪ መንግሥት የጸና እንዲሆን የታሰቡባቸውንም አደጋዎች ለማክሸፍ ጄኔራል አብዱል ዳሃብ ታምነውላቸው ቆይተዋል። ፕሬዝዳንት ኑሜሪም ከምድር ጦር አዛዥነት እስከ መከላከያ ሚኒስትርነት ደረጃ አድርሰው ታማኛቸው አድርገው ያልጋ ጠባቂ አድርገው ወደ አሜሪካ የሄዱት ጀነራል ራህማንን አምነው ነበር። ግን ብዙ ጊዜ ሥልጣን ወዳጅነትን ወይም ጓደኝነትን አታውቅም። በአባትና በልጅ መካከል ሳይቀር እየገባች ስታጋደል ትታያለች። የጦር መሳሪያ የታጠቁ ወታደሮችን የሚያዝ የሥልጣን ወንበሩን በቅርብ ሲያየው ዝም ለማለት ያዳግተዋል። ሥልጣንም በአሳሳች ውበቷ እያሽለበለበች ስለምትጠራው መተማመን ይቀራል። ጀነራል አብዱራህማን የሚያደረጉት ይህንኑ ነበር። ጀነራል አብዱራህማን በዚያን ጊዜ የተቀጣጠለውን የሕዝብ ተቃውሞ ገምተው በአንድ ዓመት ጊዜ ውስጥ ሥልጣኑን ለሲቪሉ ሕዝብ እንደሚመልሱ አስታወቁ። እውነትም እንዳሉት ከአንድ ዓመት ተኩል የፕሬዝዳንትነት ቆይታ በኋላ ለኡማ ፓርቲ ሊቀመንበር ሳዲቅ አልማሃዲ ሥልጣኑን አስረከቡ። ሳዲቅ አልማሃዲ በጠቅላይ ሚኒስትርነት ሥልጣናቸው ከሁለት ዓመታት በላይ ለመቆየት ዕድሜ አላገኙ። የሳዲቅ አልማሃዲ ጽንፈኛ ሙስሊምነት ከምዕራባውያንም ጋር ቅሬታ መፍጠራቸው በሸሪያው ሕግ ያልተደሰሱትን ሱዳናውያንም አጤነው በጊዜው የክፍለ ጦር አዛዥ የነበሩት ብርጌዴር ጀነራል ሐሰን አልበሽር ታንክና መትረየስ አሰልፈው ያለምንም ደም መፋሰስ ቤተ መንግሥቱን ተቆጣጠሩ። ብርጌዴር ጀነራል አልበሽር ፕሬዝዳንት ከሆኑ በኋላ
ወላ የፖለቲካ ፓርቲ ወላ ነጻ ፕሬስ የሚባል ነገር አላቀላችሁ አርፋችሁ ተቀመጡ አሉ። ሁሉም ነገር እኔው ብቻ ነኝ ብለው ሱዳንን መምራት ቀጠሉ። በየጊዜውም ለገጠማቸው የዴሞክራሲ ጥያቄ ምርጫን ተገን ያደረጉ ምርጫ ያዘጋጁ ምርጫውንም ራሳቸው ብቻ ያሸነፉ 30 አመታት ያለምንም ጥያቄ የሱዳን መሪ ሆነው ቆዩ። ቆይታቸው መጨረሻቸውን አላሳመረውም። የስልጣን ውበት እንዳማለላቸው አሸሸ ገዳሜ ሲሉ የህዝብ አመጽ ደረሰባቸውና ይወገድልን የሚለው በዛባቸው። የህዝቡን ያራት ወራት ያላባራ ተቃውሞ ሲያው ሹመውና ሸልመው የመከላከያ ሚኒስትራቸው ያደረጓቸው ፊታቸውን አዞሩባቸው። ሌተና ጀነራል አህመድ አዋድ ኢብን አውፍ አልበሽርን ከቤተ መንግስት አስወጥተውና በማቆያ ዘግተው የሱዳን ጊዜያዊ የሽግግር ወታደራዊ መንግስት ሊቀመንበር እኔ ነኝ ብለው ስልጣን ያዙ። የሱዳን ህዝብ ግን ወታደሮች አገዛዝ ተቅለሽልሽዋልና ዛሬውኑ የሲቪል መንግስት ካልተተካ ከቤት ያልገባም የሚል መፈክሩን ይዞ አደባባይ ወጣ። ነገሩ ያላማራቸው የመከላከያ ሚኒስትሩ ጀነራል አዋድ የፕሬዝዳንትነቱን ስልጣን በያዙ 36 ሰዓታት ውስጥ ስልጣኔን ለቅቅ ያለው ብለው በቴሌቪዥን ተናገሩ። ለሀገሪቱ ጸጥታና አንድነት ስል ከመንግስት ፕሬዝዳንትነቴ ለቅቅ ያለው አሉ። ጀነራል አዋድ ስልጣናቸውን ሲለቁ የሚተኳቸውን አዘጋጅተው ነበር። ከሚመስሏቸው ጋር ዘክረውና መክረው በመከላከያ የስልጣን ተዋረድ ሶስተኛ የሆኑትን ሌተና ጀነራል አብዱል ፈታህ አልቡርሃንን ይተካኛል ብለው ላላሰቡት ስልጣን አበቋቸው። ያሁኑ የሱዳን የሽግግር መንግስት ፕሬዝዳንት ሌተና ጀነራል አብዱል ፈታህ አልቡርሃን ለስልጣን የበቁት በእንዲህ አይነት አጋጣሚ ነበር። የሱዳን የህዝብ አመጽ ነባሩን ወታደራዊ መንግስት ከስልጣን ሲያስወግድ ወደ ሲቪል አስተዳደር ለመለወጥ ብሎ እንደሆነ ያለ ጥርጥር ይታወቃል። አመጹን የጦር አዛዦቹ ሲጠልፉት የመከላከያ ሚኒስትሩ የነበሩት የተናገሩት ወታደሩ ለስልጣን ፍላጎት እንደሌለው የሚያመለክት ነበር። እኛ አሉ ጀነራል አዋድ፣ እኛ ሀገር የምትመራበትን እቅድ ይዘን አልመጣንም። እኛ መፍትሄ ይሆናል የምንለው ሐሳብም የለንም። መፍትሄው የሚገኘው ከእናንተ ዘንድ ነው። የእኛ ሥራ ሕግና ሥርዓት ማስከበር፣ ሀገሪቱን መጠበቅ ብቻ ነው ብለው ነበር። ይህ የተለመደና በኃይል ሥልጣን የያዙ ወታደሮች ሁሉ ጊዜ ለማግኘት የሚያደርጉት ንግግር ነው። እንደ ተለመደውም ጊዜ አግኝተው ወንበሯን ከተለማመዱ በኋላ ግን ሁሉንም ዞር በል ይላሉ። እንደ ተለመደውም የተኳቸው የጦር አዛዦች ከመሪነት ሥልጣን ዞር ማለት አንችልም አሉ። ለዚህም ምክንያታቸው የሱዳንን ሉዓላዊነትና ሰላም ለማስከበር የሚል ነበር። ስለዚህም በስንት ድርድርና ጭቅጭቅ 11 አባላት ያሉት የሽግግር መንግስት እንዲቋቋም ሲደረግ አምስቱ ከወታደሩ ክፍል እንዲሆኑ፣ ከአምስቱ የጦር አዛዦቹ መካከል የመከላከያ ሚኒስትሩ ይሰየማል። ስለዚህም የሱዳን መንግስት የጦር ኃይሉ በሙሉ ኃይሉ የሚሳተፍበት የሽግግር ምክር ቤት ነው ማለት ይቻላል። የዛሬው ጉዳያችን የሆኑት የሱዳን የሽግግር መንግስት ፕሬዝዳንት ሌተና ጀነራል አብዱል ፈታህ አልቡርሃን ወደ ሱዳን መሪነት ይመጣሉ ተብሎ ብዙም የተጠበቀ አልነበረም። ምክንያቱም በወታደራዊ የስልጣን የርከን ደረጃ ገናንና ታዋቂ ስም አልነበራቸውም። ወይም አንድ የሚያውቃቸው ወታደር እንዳለው ስማቸው እንዲታወቅ እፊት እፊት የሚሉ መኮንን አይደሉም። በድልና አመታትን ግጥምና መጥፎ ይሆናሉ ብላችሁ የምታምኑ ከሆነ ያምናው አመት ለአብዱል ፈታህ ቡርሃን ግጥሜ ነው የሚሉት አመት ነበር። ፕሬዝዳንት አልበሽር በመጨረሻው የስልጣን ዘመናቸው አዳዲስ አዛዦችን ማሳደግ ጀምረው ነበርና ቡርሃንን ወደ የመን ለሚላከው ሰራዊት ከማስተባበር ኃላፊነታቸው አንስተው በብርጋዴር ጀነራልነት ማዕረግ የምድር ጦር አዛዥ አድርገው ሾሟቸው። በሁለተኛው ወር ሌተና ጀነራል አድርገው የመከላከያ ኢንስፔክተር ጀነራል አድርገው በመከላከያ ሚኒስትር ስልጣን ሶስተኛው መኮንን አደረጓቸው። መንፈቅ ሳይሞላቸው ደግሞ ፕሬዝዳንት ሆኑ። ሌተና ጀነራል አብዱል ፈታህ አልቡርሃን አሁን 60 ዓመታቸው ነው። በተፈጥሯቸው ጭምት ብዙ መናገር የማይወዱ ተናግረውም የማያሳምኑ ናቸው ይሏቸዋል።
አሁን እንኳ ከጋዜጠኞች ለሚቀርቡላቸው ጥያቄዎች አሁን ለማለት ራሳቸውን ወደ ላይና ወደ ታች በማነቃነቅ የሚመልሱ ናቸው ተብለዋል። ብዙ ጊዜ ወታደራዊ ዩኒፎርማቸውን የሚለብሱ ከጃቸው በትረመኮንን የማይለያቸው ባለተዳርና የሶስት ልጆች አባት ናቸው። ሌተና ጀነራል ብርሃን ከካርቱም በስተሰሜን በመተገኘው ጋንዳቱ በመተባል መንደር ነው የተወለዱት። የመኮንንነት ወታደራዊ ስልጣናቸውን ያገኙት በሱዳን ወታደራዊ ኮሌጅ ሲሆን በካይሮና በዮርዳኖስ የጦር አካዳሚዎች ወታደራዊ ዕውቀታቸውን አዳብረዋል። መስመራዊ መኮንን በነበሩበት ጊዜ በዳርፉር በተደረገው ዘመቻ መሳተፋቸው ከመነገሩ በስተቀር እስካሁን ሱዳን በገጠማት የውስጥ ጦርነት መሳተፋቸው አልተጠቀሰም። የወሰን ጠባቂዎች አዛዥ በኋላም የምድር ጦር ኢታማጆር ሹም ሆነዋል። በኮሎኔልነት ማዕረግ በደረሱበት ጊዜ አልበሽር ሳውዲ አረቢያ መራሽ በሆነው ዘመቻ ሱዳንን ተሳታፊ ሲያደርጉ ኮሎኔል ቡርሃንን ዋና አስተባባሪ አድርገዋቸዋል። በየመን ከሁቱ ጋር በተደረገው ጦርነት የሱዳን መኮንኖችና ወታደሮች ክፉኛ መጎዳታቸው በጊዜው ተዘግቧል። ፕሬዝዳንት አልበሽር ወታደሮቻቸውን ከየመን ከመለሱ በኋላ ቡርሃንን በብርጌዴር ጀነራልነት ማዕረግ የምድር ጦር አዛዥ አድርገው ሾሟቸው። ቀደም ብዬ እንደነገርኳችሁ በወራት ጊዜ ውስጥ በመከላከያ ሚኒስቴር ኢንስፔክተር ጀነራል አደረጓቸው። ይህ ማዕረግ ደረጃቸውን ከመከላከያ ሚኒስትሩ ከኢታማጆር ሹሙ ቀጥሎ ያደርገዋል። በሌተና ጀነራልነት ማዕረግ ኢንስፔክተር ጀነራል ተብለው ሲሾሙ ሱዳን በተቃውሞ ነውጥ በምትናጥበት ጊዜ ነበር። የመከላከያ ሰራዊትና ፖሊስ ለፕሬዝዳንት አልበሽር ታዛዥ ሆኖ ላይታች የሚልበትም ጊዜ ነበር። ግን አራት ወራት የቆየው የህዝብ አመጽ የመከላከያውን አዛዦች አቋም አናጋውና ጀነራሎቹ በሽርን ከስልጣን ውረድልን አሏቸው። የአልበሽር ታማኝና አልበሽር በሚከሰሱባቸው ጥፋቶች ሁሉ ተባባሪ ናቸው ተብለው የሚታመኑት የመከላከያ ሚኒስትሩ ጀነራል አህመድ አውድ ኢብን አውፍ የሽግግር መንግሥት መሪ መሆናቸው ተቃዋሚ ሰልፈኛውን አላስደሰተውም። በአልበሽር ከሥልጣን መውረድ ደስታውን በገለጸበት አደባባይ ሥልጣን ለሲቪል መንግሥት ይመለስ የሚለውን መፈክሩን አስተጋባ። ተቃዋሚ ሰልፈኛው የወታደር አገዛዝ ይበቃኛል ብሎ ካርቱምን በናጠበት ወቅት ሌተና ጀነራል ብርሃን በሰልፈኛው መካከል ገብተው ሲያነጋግሩ ታይተዋል። በመጥፎም ሆነ በጥሩ ስማቸው ያልታወቁትን ጀነራል ብርሃንን ተቃዋሚዎች ለመቀበል አልተቸገሩም። ስለዚህ የመከላከያ ሚኒስትሩና ወዳጃቸው አልበሽርን ከሥልጣን ያስገለሉት ጀነራል አዋድ ነገሩ እንደማይሰላ መዝነው የፕሬዝዳንትነት ሥልጣን በያዙ 36 ሰዓታት ውስጥ ሥልጣናችሁ ያውላችሁ ብለው ሲለቁ ለብርሃን መንገድ ተከፈተ። ጀነራል አውፍ ሥልጣን ሲለቁ የሚስማሟቸውን ጀነራል ብርሃንን ተቀመጥ ወንበሬ ብለው መርጠዋቸው ነበር። ሰልፈኛው ስሜቱን ያረገበ መሰለ። ብርሃንም የገቡትን ቃል ሊፈጽሙ ይችላሉ ብሎ እድል ሰጣቸው። እርሳቸውም ቢሆን የወታደሩን የሽግግር መንግሥት ሊቀመንበርነቱን ሲረከቡ በሁለት ዓመት ጊዜ ውስጥ ሥልጣኑን ሕዝብ ለመረጠው የሲቪል መንግሥት እናስረክባለን ብለዋል። በእነዚህ ሁለት ዓመታት ውስጥ ወይም መጨረሻ ላይ የመንግሥት አስተዳደር ለሲቪል መንግሥት ይተላለፋል። የመንግሥት ተቋሞች እንደገና ይዋቀራሉ። ማንኛውም በሙስና የተሳተፈ ሰው ተጠያቂ እንዲሆን ይደረጋል። ሱዳናውያን ግን እንዲህ አይነቱ ቃል ይከበራል ብለው ሊያምኑ አይችሉም። ስልጣን አስረክበን ወደ ካምፓችን እንመለሳለን እያሉ ቃል ገብተው የስልጣን ርካቧን ከተቆናጠጡ በኋላ አትናገሩን በሚሉ መሪዎች ሲማረሩ ኖረዋል። ወታደራዊ መንግሥት መሐላ እንደማያከብርም ከልምዱ የሚያውቀው የሱዳን ሕዝብ እንዲህማ ብሎ ነገር የለም አሁኑኑ አስረክቡን አለ። ድል የቀመሰው ሕዝብ ጀነራል ብርሃንን ወጥሮ ያዘ። ሰልፈኞችን ለመቆጣጠር በሚደረግ ተኩስ ሱዳናውያን ተገደሉ። በተለይም ግንቦት 26 ቀን 2011 ዓ.ም በካርቱም ሰልፈኞች ላይ ወታደሮች በከፈቱት ተኩስ ከ12 በላይ ሲገደሉ 40 የሚሆኑት ወደ ናይል ወንዝ ተወረወሩ። ይህ የሕዝቡን ቁጣ የበለጠ አጋለው። የአፍሪካ ኅብረትና ይመለከተናል የሚሉ ሀገሮች ለማሸማገል ወደ ካርቱም ገሰገሱ። በተለይም ኢትዮጵያ ቀዳሚነቱን ወስዳ ተቃዋሚ የፖለቲካ ፓርቲዎችና ወታደራዊ መንግሥቱን ለማስታረቅ ያደረገችው ተሳትፎ ሰመረላት።
በወታደራዊ የሽግግር መንግስቱና በነጻነትና ለውጥ ኃይሎች FFC መካከል ድርድር እንዲካሄድ የተሰየመው የአፍሪካ ህብረትና የኢትዮጵያ ልዑክ በነሐሴ ወር 2011 ዓ.ም ምረት ስምምነት እንዲፈራረም አደረገ። የ39 ወራት የመተዳደሪያ ቻርተርም አጸድቋል። የሽግግር መንግስት የሱዳን ሉዓላዊነት ምክር ቤት ተብሎ ከወታደሩና ከሲቪሉ በተውጣጣ ቡድን ሀገሪቱ እንድትመራ ተስማሙ። ምክር ቤቱ 5 ከወታደርና 5 ከሲቪል የተመረጡ ሆነው አንደኛው በሁለቱም ወገኖች የሚመረጥ ሲቪል ይሆናል። ምክር ቤቱንም ሌተናር ጀነራል አብዱል ፈታህ ብርሃን እንዲመሩ ተወሰነ። ይህ ማለት ጀነራል ብርሃን አንድ ዓመት ከ8 ወራት ያህል የሱዳን ርዕሰ ብሔር ሆነው እንዲቆዩ ያስችላቸዋል ማለት ነው። ሱዳን እንደገና ወደ ትርምስ ገባች። نحن الان على تواصل وحوار بغودانا لايك وطه حزب غار لمغبابات يمياسچلن نغغر يادرغن نو يشغغر غيزيون انديت ماستدادر اندالبن سممنت لاي كدرسن يوتادرنا اي سيفيل ابالات يميگنيوبت مكر بيت اقواقمن بزي اقطاجا ممرات انچلالن جنرال برهان يوچ گنيونتاچون ماستكاكل يجمروت بغلصن ገና ስልጣን በያዙ አራተኛው ወር የመጀመሪያ ጉብኝታቸውን ከፕሬዝዳንት አልሲሲ ጋር አድርገዋል። አከታትለውም ወደ ሳውዲ አረቢያና ወደ ተባበሩት አረብ ኤሚሬትስ ሄደው 3 ቢሊዮን ዶላር እርዳታ ይዘው ተመልሰዋል። ጀነራል ብርሃን አጋጣሚ ረድቷቸው የሱዳን የውጭ ግንኙነት በተሻሻለበት ጊዜ በመድረሳቸው ክብደቱ ቀንሶላቸዋል። ፕሬዝዳንት አልበሽር የረጅም ጊዜ ወዳጆቻቸውን ኢራንና ኳታርን ተወታ አድርገው ከነሳውዲ አረቢያ ጋር በመወዳጀታቸው ጀርባቸውን ያዞሩባቸው መንግስታት ይስቁላቸው ጀምረው ነበር። ከግብጽ ጋር የተካረሩበትን የወሰን ይገባኛል አርግበው ጀርባ መጣባጣብም ሲጀምሩ ነበር በሽር የተወገዱት። ከእስራኤል ጋርም ግንኙነት ለማድረግ ከሩሲያም ጋር በሱዳን የቀይ ባህር ወሰን ዳርቻ ላይ የጦር ሰፈር ለመስጠት በመነጋገር ላይ እንደነበሩ ነበር በሽር ከሰልጣን የተወገዱት። ለተና ጀነራል ብርሃን ይህን ያልበሽርን የውጭ ግንኙነት ለውጥ እንዳለ ቀጠሉበት። የተጀመሩትንም ጨረሷቸው። ፕሬዝዳንት ትራምፕ ከእስራኤል ጋር እንዲስማሙ ሲገፏቸውም የተጣለባቸውን ማዕቀብ እንደሚያነሱላቸው ቃል ገቡላቸው። እንደተባለውም ሆነ። ሱዳንም ማዕቀብ በተጣለባት ጊዜ ችግርሽ ችግራችን ነው ብለው አብረው ከቆሙላት የአፍሪካ ሀገሮች ልቅ በአዲሶቹ የመካከለኛ ምስራቅና የግብጽ ወዳጆቿ እየተማማቀች ነው። ሌተና ጀነራል ብርሃን ያሁኑን ያደርገውና ስልጣን እንዳያዙ ጠቅላይ ሚኒስትር አብይ አህመድም ስላደረጉላቸው ሁለት አለማመስገን አዲስ አበባ ድረስ መጥተው ሞቅ ያለ አቀባበልም ተደርጎላቸዋል። ብዙ ጊዜ የሚጠቀሙበትን ወታደራዊ ዩኒፎርም ተተው በሲቪል ልብስ ሆነው ነበር አዲስ አበባ የመጡት። በኦሮሞ ባህል የሚዘጋጁ ምግቦችን በማንኪያ ቀምሰው በሽልማት የተሰጣቸውን ኩታ ደርበው ጋሻና ዘንግ ይዘው ምርቃታቸውንም አሜን አሜን ብለው ተቀብለው ነበር ወደ ካርቱማቸው የተመለሱት። ኢትዮጵያ በመከላከያ ሰራዊቷ ላይ ጥቃት ደርሶ በክተት ዘመቻ ላይ በነበረችበት ጊዜም አዲስ አበባ ድረስ መጥተው ዝርዝሩ ባይታወቅም አጋርነታቸውን ገልጸው መሄዳቸው ተዘግቦ ነበር። ይሁንና መቀሌ በኢትዮጵያ የመከላከያ ሰራዊት መልሶ ከተያዘ በኋላ ነገሮች ተገለባበጡ። ሱዳን ከግብጽ ጋር ያላት የረጅም ጊዜ ግንኙነት ቆላና ደጋ የሚረግጥ አይነት ሆኖ ቆይቷል። በጸባቸው ጊዜ ገላጋይ የማይመልሰው አይነት ሆነው መሪዎቻቸውን ለመገዳደል በሚደርስ ጥላቻ ይተናነቃሉ። በፍቅራቸው ጊዜ ደግሞ ገንፎን ጓራስ እስከመባባል በሚያደርስ የቀበጠ ፍቅር ውስጥ ይወድቃሉ። የባህሪያቸው የተወሰነ አመታት በየዙሩ ይደርሳል። አሁን የፍቅራቸው ጊዜ ነው። ጀነራል ብርሃን ገና ስልጣን እንዳያዙ ወደ ግብጽ ሄደው ወታደራዊና ኢኮኖሚያዊ እርዳታ እንደሚያገኙ ቃል ተገብቶላቸው ነው የተመለሱት። በግብጽ በኩል የነሳውዲ እንድጋፍ ማግኘት እንደሚችሉ ስለሚያምኑ አዋጪ ግንኙነት ሊመስላቸው ይችላል ሲሉ አስተያየት ሰጪዎች ይጠቅሳሉ። ስለዚህም እስከዛሬ የሚነታረኩበትና ለጦርነት የተሰላለፉበትን ሱዳን እኔ ነው የምትለውን የሃይላይ ባካባቢ ይገባኛል ጥያቄ ብርሃን ለማንሳት አልደፈሩም።
ግብጽም ቢሆን ሱዳንን የራሷ ማድረግ እጅግ አስፈላጊው መሆኑን ታምናለች። አልያዝ አልጨበጥ ብሎ ያስቸገሯት በነበሩት በፕሬዝዳንት አልበሽር ጊዜ ያሰበችውን እንደፈለገችው ለማስፈጸም አልቻለችም። የታላቁ ህዳሴ ግድብንም ማስመልክቶ በነበረው ድርድር ሱዳን ከጇ ያፈተለከች ከኢትዮጵያ ጋር የምትተባበርበት ጊዜ መታየቱ ለግብጽ የራስ መታት የጎን ውጋት ሆኖባት ቆይቷል። የግብጽ መንግስት ሹማምንት የጀነራል ቡርሃንን መንግስት በሸገረው ሁሉ አለንልህ ይያሉ ከኢትዮጵያ ጋር የነበረውን ጤናማ ግንኙነት መመረዝ ጥቅም የሚያተርፍላቸው መሆኑን አምነው ይህንኑ ለመፈጸም ታጥቀው የተዘጋጁ መሆናቸው በይፋ ይነገራል። ሌተና ጀነራል አብዱል ፈታህ ቡርሃን ሱዳንን ከኢትዮጵያ ጋር በሚያዋስኗት አካባቢዎች በኢትዮጵያኖች ይዞታ የቆየውን መሬት በወረራ እንዲያዝ ወታደሮቻቸውን አዘዙ። ጀነራል ቡርሃን ኢትዮጵያኖች ለረጅም ዓመታት ሲያርሱበት የነበረውን ቦታ አልፋሽካ ድረስ ተጉዘው ወታደሮቻቸውን ያነቃቁበት ንግግራቸው የይዋጣልን አይነት ነበር። መጀመሪያ ነገር አንድ ሻለቃ የማይሞላ ኃይል ለተሰማራበት ዘመቻ ጠቅላይ ጦር አዛዡ ከመከላከያ ጀነራሎች ጋር ቦታው ተገይቶ አበጀን የሚል ንግግር ማድረግ ሱዳን ጉዳዩን ምን ያህል በከፍተኛ ደረጃ እንደያዘችው የሚያመላክት ነው። ጀነራሉ የጸቡ መነሻ አድርገው የቆጠሩት በኢትዮጵያ ታጣቂ ገበሬዎች ወታደሮቻችንና አንዲት ሴት ተገድለውብናልና ኢትዮጵያ ደፍራናለች ብለው ነው። በአንዲት ጎጆ ሰበሰብ ላይ ሆነው የታሸገውሃቸውን እየጠጡ በትረመኮንናቸውን እያወዛወዙ እንዲህ አሉ ለቴና ጀነራል ቡርሃን። حصل لي اخواننا قبل ابدا ما عملناه ونحن برانا ولا ارتضينا ان احنا نكون في الموقف ده ባለፈው ወር የከዱን ወንድሞቻችን ሰባት ወታደሮችን ገድለውብናል። ይህ ክደት ነው። ከጎረቤታችን ኢትዮጵያ ጋር እንዲያለው ወይም ማንኛውም ጥቃት ይደርስብናል ብለን አልጠበቅንም። የጀመሩት እነሱ ናቸው። እኛ ምንም ነገር አልጀመርንም። የጀመረው ዋጋውን ይከፍላል። ትናንት አንዲት ሴት ገድለውብናል። ቀደም ሲልም ገበሬዎቻችንን ገድለው ሰብሎቻቸውን አቃጥለው መሬታችንን ወስደውብናል። ትላንትና ይህ መሬት የሱዳን ነው አልናቸው። ማንም ምንም አለ ይህ የሱዳን መሬት ነው። ለረጅም ጊዜ ታጋሾች ሆነን ቆይተናል፣ ግን ትዕግስታችን ጎድቶናል። ሁሉንም ነገር ማብቂያ አለው። ይህ የኛ ምድርና መብት ስለሆነ እስከ ሞት ድረስ እንጠብቀዋለን። ከዚህ በኋላ መሬታችንን አሳልፈን አንሰጥም። በምስራቅ ሱዳንና በምዕራብ ኢትዮጵያ ወሰን የሚገኘው አልፋሽካ አካባቢ እጅግ ለምና ሰፊ መሬት ነው። እስከ 40 ኪሎ ሜትር ይሸፍናል ይላሉ። መሬቱ የማን ነው በሚለው ጥያቄ ዙሪያ ሱዳንና ኢትዮጵያ የሚሟገቱበት በመሆኑ የድንበር አካላይ ኮሚቴ አቋቁመው ነበር፣ ግን የሚታይ ሥራ ለመስራት አልቻለም። መሬቱ የማን ነው የሚለው ወደፊት የሚለይ በመሆኑም አሁን አስተያየት ለመስጠትም አያስችልም። ግን አሁን ሱዳን የኔ ነው ብላ ወታደሮቿን ያስያዘችው መሬት ለረጅም ዓመታት ኢትዮጵያኖች እያረሱ እንደሚጠቀሙበት ራሱም የሱዳን መንግሥት ባወጣው መግለጫ ጠቅሶታል። ኢትዮጵያ በበኩሏ በቀድሞ ቦታችን ላይ ቆመን በሕግ ወሰናችንን እንካለል፣ የጠፋው ቢጠፋም አሁንም መነጋገር እንችላለን፣ ከዚህ ውጪ በኃይል ለመፈጸም የሚፈለግ ከሆነ ዝም አንልም የሚል መግለጫ ነው የምትሰጠው። መግለጫው ከውጭ ጉዳይ ሚኒስትር ቃል አቀባይ ፕሮቶኮል አልፎ በመሪዎች ደረጃ እንዲሰጥበት አልተፈለገም። ኢትዮጵያ አሁንም በውይይት እንፍታው ማለቷን አላቋረጠችም። ሌሎች ደግሞ አካባቢውን ሱዳን በኃይል እንድትይዝና በሁሉም ነገር ረዳለሁ እያለች ከኋላ የምትገፋው ግብጽ ናት ይላሉ። ምክንያቱም የሁለቱን ሀገሮች ግጭት፣ የህዳሴን ግድብ ጉዳይ ሱዳንን ከጎኗ ለማሰለፍ ይረዳታል። ለሚሆነውንም መሬት የግብጽ ኢንቨስተሮችን ለማስያዝ ታስባለች። እንዲያውም በዚሁ ጉዳይ ከሱዳን ጋር እየተነጋገረችበት ነው ይባላል። የግብጽ ኢንቨስትመንት በአካባቢው ከተስፋፋ ከኢትዮጵያ ጋር ለመጋጨት ግብጽ አመቺ መንገድ ይሆንላታል የሚሉ ተንታኞች በጋዜጦች ላይ አስተያየታቸውን ጽፈዋል። ሱዳንም የኢትዮጵያ የጦር ኃይል በዘመቻ ላይ ባለበት ወቅት አጋጣሚውን መጠቀሟ ለግብጽ ወዳጅነቷን ለማረጋገጥ ብላ ነው ይላሉ። በዚያም አለ በዚህ ሌተና ጀነራል ቡርሃን የሚመሩት የሽግግር መንግሥት ከኢትዮጵያ ጋር ለመፋለም ተዘጋጅቷል። አንድ ዓመት ከአንድ ወር የቀረው ሌተና ጀነራል ቡርሃን የሚመሩት የሽግግር መንግሥት
የታመቀውን የህዝብ ተቃውሞ ግፊት በጦርነት ለማስተንፈስ የድል ወሬ ማስቀደሙም እንደሆነ ይነገርለታል። ወረቤታሞቹ ኢትዮጵያና ሱዳን ወደ ጦርነት የሚያመራቸውን ግፊትና ግንፍልተኝነት በውይይት አስከነው ይፈቱታል የሚል ተስፋ ያላቸው የሱዳንም የኢትዮጵያንም ምሁራን አሉ። ካልሆነስ ሁለቱ አገሮች ወደ ጦርነት ከገቡስ ሌተና ጀነራል ብርሃን የሚመች ጊዜ ያገኙ ይሆን? አብራችሁን ስለቆያችሁ እናመሰግናለን።